አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የበላበላ አሰራር ነው ውዶቼ። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ዛሬ ይሄንን ነው ይዤላችሁ የመጣሁት። አብረን እንስራ፣ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም አልሐምዱሊላ። ውድ ተመልካቾቼ ዛሬ ደግሞ ይዤላችሁ የመጣሁት በለበላ የሚባል ተጠብሶ የሚበላ የአትክልት በየአይነቱ አድርገን ተሰርቶ የሚበላ ነው። ውድ ተመልካቾቼ በመጀመሪያ ለዚህ ቻናል አዲስ የሆናችሁ ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ ነባሮችም ደግሞ ሰብስክራይብ እና ላይክ ሼር በማድረግ ያበረታታችሁኝ በሙሉ ክበሩልኝ። ሰላማችሁ ብዝት ይበልልኝ በየዓለም ዳርቻ ያላችሁ የአገሬ ልጆች በሙሉ። ውዶቼ ወዳችሁና ፈቅዳችሁ ላይክ ሼር ሰብስክራይብ የምታደርጉኝ በሙሉ ክበሩልኝ። ዛሬ እንግዲህ በለበላውን ለመስራት ውድ ተመልካቾቼ ያዘጋጀሁት ጥቅል ጎመን፣ እዚህ ጋር ደግሞ የድንብላል ቅጠል፣ ሀገራችን ድንብላል ቅጠል ነው። እዚህ ጋር ደግሞ ፈሶሊያ አይታችሁታል፣ ፈሶሊያ አንድ ካሮት አለኝ፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ እዚህ ጋር ደግሞ ኩሳ አለኝ፣ እዚህ ጋር ጨው፣ ቆንዶ በርበሬ፣ የተፈጨ የድንብላል ፍሬ፣ እዚህ ጋር ትንሽ ቤኪንግ ፓውደር በሻይ ማንኪያ፣ ግማሽ ቤኪንግ ፓውደር ዱቄት እዚህ ጋር አለኝ። ዱቄት የምንጠቀመው 4 ማንኪያ ነው። አሁን ሁሉንም ልጬ ከትፌ አዘጋጅቼ እመለሳለሁ። የሚከተፈው ሽንኩርቱን በረጅሙ ነው፣ በቀጭኑ ይሄም በረጅሙ በቀጭኑ ይከተፋል። እንደገና እዚህ ጋር ደግሞ ጥቅል ጎመን በአረብኛ መልፉፍ ነው የሚባለው ወይም ኩሩም ይሉታል። እሱን ደግሞ በቀጭኑ ሁሉንም ከትፌ ተመልሼ እመጣለሁ ውዶቼ። ተከታተሉኝ በያላችሁበት ሆናችሁ። ወደ ተመልካቾቼ እንደምታዩት አሁን እዚህ ጋር ይሄው አዘጋጅቼ አጥቤ ይሄው ፈሶሊያውን በረጅሙ በቀጫጭን እንዲከትፍ ያለው ኩሳውም ይሄው እንደምታዩት በቀጫጭኑ ነው። ሽንኩርቱን በረጅሙ በቀጫጭኑ ነው። ኩስበራ እንዲከትፍ ያለው ይሄው ጥቅል ጎመኑ። ካሮቱን ደግሞ በመብሸሪያ ነው የበሸርኩት። ይኸው ይታያቸዋል ብዬ ተስፋ አደርጋለሁ። ሁሉንም ከታትፍ ያለው ነጭ ሽንኩርትና ቃሪያውን ደግሞ አንድ ላይ ነው የፈጨሁት። መክተፍም ትችላላችሁ፣ መፍጨትም ትችላላችሁ። እናንተ እንደሚመቻችሁ አድርጋችሁ መስራት ትችላላችሁ። ውድ ተመልካቾቼ እሁን እዚህ ጋር እንደምታዩት ካሮት ይሄው አለኝ። ካሮቱ ላይ ነጭ ሽንኩርቱንና ቃሪያውን ይሄው ጨምራለሁ። አንድ እንቁላል አለኝ እዚህ ጋር ያዘጋጀሁት፣ አንድ እንቁላል አደርጋለሁ። ጨው የጣፋጭ የምንበላበት የሻይ ማንኪያ ማለት ነው። በሱ ግማሽ ነው ያረኩት እንዳይበዛባችሁ። እዚህ ጋር ደግሞ ብላክ ፔፐር፣ ቆንዶ በርበሬ በሻይ ማንኪያ፣ የኩዝበራ የድንብላል ፍሬ የተፈጨ እሱንም በሻይ ማንኪያ ግማሽ ነው ያደረኩት ማለት ነው። ውድ ተመልካቾቼ ከዛ በመቀጠል ደግሞ ይኸው እንደምታዩት የድንብላል ቅጠል ያዘጋጀሁትን ይኸው ፐርሲል እሱን እንደዚህ ጨምራለሁ። ይኸው እዚህ ጋር ደግሞ እንደምታዩት የኩሳውን እንደዚህ ከትፌዋለሁ በዚህ መልኩ ኩሳ። በመቀጠል ደግሞ ይኸው የከተፍኩትን ፋሶሊያ ሁሉንም በደንብ አጥቤያለሁ። ሽንኩርቱም ይኸው ሽንኩርቱም በቁመቱ ነው የከተፍኩት። አሁን ደግሞ እዚህ ጋር ፒኪንግ ፓውደር በሻይ ማንኪያ ግማሽ ነው ያዘጋጀሁት እሱንም
ከዚያ በመቀጠል ይሄንን እንደዚህ እናዋህደውና በጣም አሪፍ ነው፣ ይጣፍጣል። አብዛኛውን ኢንዶኔሲዎች ናቸው የሚሰሩት፣ የኢንዶኔሲ ምግብ ነው ውዶቼ። አንዳንዴ እንደዚህ አሁን ደስ ይላል፣ ሰርተን ቀየር ያለ ነገር ደስ ይላል ማለት ነው። ይህ አሁን ደግሞ ጥቅል ጎመኑን ይኸው እሱንም በረጅም ሆኖ ከትፌ ያዘጋጀሁት ውዶቼ። ከዛ በመቀጠል ደግሞ እዚህ ጋር ዱቄት አዘጋጅቻለሁ። ይኸው አንድ ሁለት ሶስት አራት ማንኪያ ዱቄት ነው የጨመርኩት። እሱን አንድ ላይ እናዋህደዋለን ማለት ነው። አሁን እንዲህ አቀላቅዬ ትንሽ ይቆየና ከዛ በኋላ ዘይት እስከሚገለልኝ እጠብቃለሁ ማለት ነው። ውድ ተመልካቾቼ አሁን ዱቄት ስላነሰኝ ቅድም አራት ነበር ያደረኩ፣ ድጋሚ አንድ ጨምር ያለው ከምካሪም ከካሜራ በስተጀርባ። አሁን ይኸው 6 7 ምክንያቱም ውዶቼ መጣበቅ አለበት። ውሃ ምንም አይነት ውሃ አይጨመርም። እንቁላል ብቻ ነው አንድ እንቁላል የጨመርኩት እና ራሱ እንደዚህ ስናሸው እንደዚህ እየለሰለሰ ይመጣል ማለት ነው። ምክንያቱም አሁን ዱቄት ያስጨመረኝ ይሄንን እንዲህ አድርገን ስንይዘው ይሄ እንደዚህ መያያዝ መቻል አለበት። ሁሉንም ወደ ዘይት ሲገባ እንዲህ ተያይዞ መግባት አለበት። ለዛ ነው ዱቄት የጨመርኩት። 7 ማንኪያ በቃ 7 ማንኪያ ግማሽ ነው ያደረኩት። ምክንያቱም እኔ ኩዳሩን ስላበዛሁት ነው። እናንተ ደግሞ እንደምትፈልጉት መጠን በትንሹ በብዙ መስራት ትችላላችሁ። ውድ ተመልካቾች ይሄ በዚህ መልኩ እንደዚህ ተዘጋጅተዋል። እኔ ስሰራ ያው እጄን ታጥቤ ተዘጋጅቼ ነው ምሰራው ማለት ነው። ይሄው እንዲያረኩኝ ወደ ዘይቱ ጨምራለሁ ማለት ነው። ተከታተሉኝ ውድ ተመልካቾች። እንደምታዩት ይኸው ዘይቱ ብሎልኛል አሁን ይሄንን እንዲያረደን እንጨምራለን ማለት ነው። ተመልካቾቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሆናችሁ ሞክሩት። በጣም አሪፍ ነው። በጣም ለልጆች ደግሞ እንደዚህ አትክልት ስለሆነ ይጠቅማል ማለት ነው። ሁላችሁም ሞክሩት። ረጋ ብላችሁ ከሰራችሁት ይሰራል ማለት ነው። ሼር፣ ላይክ፣ ሰብስክራይብ በማድረግ ደግሞ አበረታቱኝ። የምታበረታቱኝ ደግሞ ክበሩልኝ፣ ኖሩልኝ። በየዓለም ዳርቻ ያላችሁ የሀገሬ ልጆች በሙሉ ያረጋችሁ ስሩ። ይኸው እንደምታዩት ውዶቼ በዚህ መልኩ ጨምሬዋለሁ ማለት ነው። ቀስ እያልን ይኸው እንደዚህ እንገለብጠዋለን። ዘይት ዱቄትና እንቁላል የምንጨምረው እንዲያጣብቅልን ነው። ብዙ መሆን የለበትም፣ ዱቄቱ መብዛት የለበትም። አያችሁት ኩዳሩ ላይ አትክልቱ በደንብ መታየት አለበት። ዱቄቱ ሳይሆን አትክልቱ ነው በደንብ እንትን ማለት ያለበት። ይኸው እንደምታዩት እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ተመልካቾች ተከታተሉ።
ውድ ተመልካቾች እንደምታዩት አሁን በዚህ መልኩ ይኸው አብስየዋለሁ። እንዲህ ሲሆን ነው የምናወጣው። የሚያምር ከለር ሆኗል። ለልጅ ለአዋቂ ለሁሉም ሰው ይሆናል። ለጤናም አሪፍ ነው፣ አትክልት ስለሆነ ማለት ነው። ውድ ተመልካቾች ይኸው በዚህ መልኩ ጠብሼ ጨርሻለሁ። በጣም አሪፍ ነው፣ ከሽ ከሽ ይላል። ሁላችሁም ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ውድ ተመልካቾች ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።